ሲናበል በገና ጨዋታ እዮ አሲናበል እዮ አሲናገናይ አሲናበል ላይ ቆጡም ጌታ እዮ ክቡራን ተመልካቾቻችን ድሬዳዋ ነው ያለ ነው በአለም አይደለ አሲናበል በገና ጨዋታ እዮ አሲናበል እዮ አሲናገናይ አሲናበል ላይ ቆጡም ጌታ እዮ አሲናበል እዮ አሲናገናይ እንኳን አደረሳችሁ እግዚአብሔር ይመስገን ሰላም ነው ደህና ነን እግዚአብሔር ይመስገን እንዴት ነው አሲናበል በገና ጨዋታ እዮ ከ1972 እስከ 83-84 ዓመተ ምህረት ድረስ እንግዲህ ይቺን ውብ ከተማ ሲያስተዳድሩ የነበሩ አንጋፋ ሰው ናቸው። ጥሩ የሆነ ቆይታ አደረጋለሁ ከእሳቸው ጋር አብራችሁ ነው። የሽልማት ማአት በየአደባባዩ በስሟ ያድላል። በዚህም ጥበቡ የእውነት ድግሷ በድሆች ይናቃል። ለብድር ለቆመ ለነገ ተስፋዋ ምን አለ ብትቆጠብ ድህነት ነው ትርፉ ከሌለ ምግብ ላይ ጉርሻ ማንጠባጠብ። ባለጋሪው ባለጋሪው ቶሎ ቶሎ ንዳው ባለጋሪው ባለጋሪው ቶሎ ቶሎ ንዳው ባለጋሪው ባለጋሪው ቶሎ ቶሎ ንዳው ቀጠሮ ነበረኝ ከፍቅሬ የጋራ ማን ነው ያዘገያት የኔ ባላጋራ ድሬ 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 ጉዳይ አለኝ ማልጨርሰኝ